ሰላም ውድና የተከበራችሁ የታማኝ ሚዲያ ተከታታዮች፣ አሁን የደረሱን ልዩ ልዩ መረጃዎች አሉ። እስከ ፍጻሜው አብራችሁን ቆዩ። የኦነግ ሸኔ መጨረሻ። ኩምሳ ድሪባ ወይም በቅጽል ስሙ ጓድ መሮ ከጓድ ሰኚ ጋር ያደረገው የስልክ ልውውጥ ይፋ ሆነ። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን መሪ ጃል መሮ ወይም ኩምሳ ድሪባ ከጓድ ሰኚ ጋር ባደረጉት የስልክ ልውውጥ በጦር ሰራዊታቸው ውስጥ በተደረጉ ክፍፍሎችና በሰራዊቱ ወቅታዊ ቁመና ላይ ተወያይተዋል። ሁለቱ አመራሮች ሰፊ የስልክ ልውውጥ ካደረጉ በኋላ በመጨረሻ በሰራዊት ውስጥ የተፈጠረውን የዓላማ አንድ አለመሆን በምን መልኩ ማስተካከል እንደሚቻልና አመራሮቹም በተፈጠረው ውዝግብ ተስፋ መቁረጣቸውን ተነጋግረዋል። ነገር ግን ይህንን ችግራቸውን ለመቅረፍ ችግር ያለባቸውን የጦር አመራሮች በመለየት እርምጃ እንዲወሰድባቸውና እንዲሁም በማስተካከል በአጭር ጊዜ ውስጥ መፍትሄ የሚመጣ ከሆነ ለመሞከር ቃል ተግባብተው ተለያይተዋል። የሁለቱ ቃለ ምልልስ በአጭሩ እንዲህ ይመስላል። ጃልመሮ ሰራዊቱን ወደ ካምፕ ለመመለስ ጥሪ ያደረገ ነው የሚል የሐሰት የጠላት ወሬ እየተናፈሰ መሆኑን ለባልደረባው ጃል ሰኚ ተናግሯል። በትግላችን በተቆጣጠር ነው ይህን ያክል መሬት መኖር በማትችልበት ደረጃ ላይ ስደርስ ጦራችን በመሃል ገበያ በህይወት ያለን ሰላማዊ ዜጋ በሳት ባቃጠለበት ጊዜ እኔ ትግል ውስጥ አለው ለማለት ይከብደኛል ሲል ጃልመሮ ለጃል ሰኚ ገልጾለታል። ይህንን ጉዳይ በተደጋጋሚ በማሰብ ውሳኔ ላይ ደርሻለሁ። ከመሬት ተነስቼ አልወሰንኩም። አንተም በጉዳዩ ላይ ያልከዋለ ሲል ተናግሯል። ጃልመሮ በማስከተልም ስለ ሰራዊታቸው ቁመና ሲያስረዳ አራት የጦር አይነቶች አሉ። የመጀመሪያው የነጻነት ጦር ነው። ሁለተኛው የጠላት ጦር የምንለው ነው። ሶስተኛው ያላዋቂ ጦር፣ እንዲሁም አራተኛው የግል ፍላጎቱን ማዕከል አድርጎ የሚንቀሳቀስ ጦር ነው። እኛ እንታገላለን ብለን ከተነሱት ውስጥ በአንዱ ነው። ሶስቱ የጦር አይነቶች ደግሞ አንዱን እንዲዋጥ አድርገውታል ብሏል ጃልመሮ። ሁሉም ራሱን የኦሮሞ ነጻነት ጦር በማለት ወንጀል ሲፈጽም ይውላል። ይህ ደግሞ የጠላት ብቻ ሳይሆን ትልቅ የውስጥ ድክመት ፈጥሯል። የኛ ሰራዊት በአንድ ጀንበር በማሰብ ትልቅ ጀብድ ለመፈጸም ይሞክራል። ነገር ግን ለመቶ ዓመታት የሚያገለግል እቅድ አውጥቶ አይሰራም። ለዚህ ነው ለመቶ ዓመታት በባርነት ስር የሚኖረው። ካጋጠመን ችግር ለመውጣት ተደማምጠን ልንሰራ ይገባል። ጓድ ሰኚ በበኩሉ ለጓድ መሮ ሲያስረዳው በሰራዊት ውስጥ ጓድ ጓድ ስለተባባልን ብቻ የተግባባ ሊመስል ይችላል። ነገር ግን በትግል ታሪካችን ውስጥ ብዙ ነገር አሳልፈናል። የሆነ ሀሳብ ስታመጣ ስም በሌላ ነገር የሚተረጎም ከሆነ እኔ ይህንን ሰራዊት መምራት ባልፈልግ እመርጣለሁ ሲል ገልጦለታል። የተሰጠን ግዳጅ በተቻለ መጠን ለመፈጸም እሞክራለሁ። ሳጠናቀቅም ስለ ጉዳዩ ሪፖርት አቀርባለሁ። የጦር ሰራዊታችን የወጣለት ሽፍታ ሆኗል በማለት ለጃልመሮ ተናግሯል። ጃልመሮም ቀበል በማድረግ ሽፍታ ዓላማ አለው፣ ሽፍታ ስነ ምግባር አለው። ሽፍታ ማለት የመሬት ባላባቶች የሚያካሂዱትን የመሬት ዝርፊያ የሚያስመልስ እንጂ የሽፍታነት ስም የሚያሰጠው አይደለም። ስለዚህ የኦሮሞ ነጻነት ጦር ለሽፍታነት ብቁ አይደለም ብሏል። በመጨረሻም ጃልመሮ እኔ ግቡን ላልመታውና ዲያስፖራ ለሚያሰባስበው ገንዘብ ቢዝነስ አድርጌ እድሜን መጨረስ አልፈልግም። ግማሽ የሚያክል እድሜን በትግል አሳልፌያለሁ። ይህ የማይሆን ከሆነ አላፍርበትም። ለህዝቤም እንቅፋት አውሉንም እለቃለሁ ሲልም ተናግሯል። ትግላችን ትክክል አይደለም። ትግላችን ግቡን እንዲመታ ሌላ ስትራቴጂ ያስፈልገናል በማለት ጃልመሮ ማጠቃለያ አድርጓል። ሩሲያ ማሪፖል ከተማ መቆጣጠሯን አስታወቀች። ሩሲያ ከአዞቭስታል ብረት ፋብሪካ ውጭ ማሪፖል ከተማን ሙሉ በሙሉ መቆጣጠሯን አስታውቃለች። የመከላከያ ሚኒስቴሩ ሶርጌ ሼይጉ እንደገለጹት የሩሲያ ጦር የወደብ ከተማ የሆነችውን ማሪፖልን ሙሉ በሙሉ መቆጣጠሩን ለፕሬዚዳንት ቭላድሚር ፑቲን አሳውቀዋል። ይሁን እንጂ ከ2000 የሚበልጡ የዩክሬን ወታደሮች አሁንም በከተማው አቅራቢያ በሚገኘው አዞቭስታል ብረት ፋብሪካ ውስጥ መሽገው እየተዋጉ መሆኑንም ገልጸዋል። ሩሲያ መጋቢት ወር ለመጀመሪያ ጊዜ ማሪፖል ስትከብ 8100 የዩክሬን ወታደሮች፣ የውጭ ቅጥረኛ ወታደሮችና ብሔራዊ ታጣቂዎች በከተማው መሽገው እንደነበር አብራርተዋል። ሚኒስትሩ በተጨማሪም የዶንባስ ሪፐብሊኮች በማሪፖል አቅራቢያ የሚገኘውን የአዞቭስታል ፋብሪካ ለመያዝ ከ3 እስከ 4 ቀን ሊፈጅባቸው እንደሚችል አመላክተዋል። በከተማዋ ከ1400 በላይ ታጣቂዎች ትጥቃቸውን የፈቱ ሲሆን 142,000 ዜጎች ደግሞ የሩሲያ ጦር ከበባን ተከትለው ከተማዋን ለቀው መውጣታቸውን አርቲ ዘግቧል። በተያያዘ ዜናም ሩሲያ አዲስ አህጉር አቋራጭ ባሊስቲክ ሚሳኤል ሞከረች። ስማርት የተባለው አህጉር አቋራጭ የባሊስቲክ ሚሳኤል አንድ ጊዜ እስከ 10 የኒኩለር አረር የመሸከም አቅም አለው።
ፕሬዝዳንት ፑቲን ሙከራው ለሩሲያ ጠላቶች ቆም ብለው እንዲያስቡ የሚያደርግ የቤት ስራን የሰጠነው ብለዋል። አዲሱ የሩሲያ አህጉር አቋራጭ ሚሳኤል በደቡብ ምዕራብ ሩሲያ ከመተገኘው ፕሌክስ የተወነጨፈ ሲሆን በሌላኛው የሩሲያ አካል በሆነችው ሩቅ ምስራቅ ካማሽታካ ማረፉ ተነግሯል። አህጉር አቋራጭ ባሊስቲክ ሚሳኤሉ በአጠቃላይ 6000 ኪሎ ሜትሮችን እንደተጓዘ ተገልጿል። አዲሱ የሩሲያ ባሊስቲክ ሚሳኤል የቴክኒክና የታክቲክ ብቃታቸው ከፍተኛ እንደሆነና ዘመናዊ የሚሳኤል መከላከያ ስርዓቶችንም መቋቋም የሚችል ነው ተብሏል። የሩሲያው ፕሬዝዳንት ቭላድሚር ፑቲን ሚሳኤሉ እስካሁን ካሉት የተለየ መሳሪያ ነው፣ የሰራዊታችን የመዋጋት አቅም ያሳድጋል ያሉ ሲሆን በአስተማማኝ ሁኔታ ሩሲያን ከውጭ አደጋዎች መከላከል እንዲሁም ሩሲያን ለማስፈራራት ለሚሞክሩ በቂ ምላሽ ለመስጠት የሚያስችል ነው ብለዋል። ሙከራው ለሩሲያ ጠላቶች ቆም ብለው እንዲያስቡ የሚያደርግ የቤት ስራን የሰጠነው ሲሉም ፕሬዝዳንት ፑቲን አስታውቀዋል። የዓለም አቀፉ የስትራቴጂክ ጥናት ማዕከል የኤሮስፔስ ባለሙያ የሆኑት ዶግላስ ባሪ ሩሲያ አዲስ ያደረገችው ሙከራ ለሀገሪቱ አዲስ የስኬት መንገድ መሆኑን አስታውቀዋል። ሩሲያ ሚሳኤሎችን በስራ ላይ ለመዋል ተደጋጋሚ ሙከራዎች ማድረግ ይጠበቅባታል ያሉት ባሪ አዳዲሶቹ ሚሳኤሎች ስራ ላይ ሲውሉ ኤስኤስ 18 እና ኤስኤስ 19 የተባሉ እድሜ ጠገብ የሩሲያ ሚሳኤሎችን ይተካሉ ብለዋል። ስማርት የተባለው አዲሱ የሩሲያ ሚሳኤል በአንድ ጊዜ 10 የኒኩለር አረር የመሸከም አቅም እንዳላቸው ባለሙያው ተናግረዋል። የዩክሬንና ሩሲያን ጦርነት ተከትሎ በተከፈተው የሳይበር ጦርነት አሜሪካ በከፍተኛ ስጋት ውስጥ መሆኗ ገለጸች። ሁለት ወራት ገደማ በሆነው የሩሲያና ዩክሬን ቅይጥ አካላዊና የሳይበር ጦርነት ሳቢያ ሀገራት በከፍተኛ ደረጃ የሳይበር ጥቃት የመጋለጥ እድላቸው ከፍ ብሏል። ይህን ተከትሎም አሜሪካ ቀዳሚ የሳይበር ጥቃት ኢላማ ነኝ በሚል ስጋት ላይ መውደቋን ገልጻለች። አሜሪካና ምዕራባውያን ለሩሲያ በወገኑ አካላት የሳይበር ጥቃት ይደርሳል በሚል ተደጋጋሚ ማስጠንቀቂያዎችን እየሰጡ ይገኛሉ። ለዚህም በማሳየነት መውሰድ የምንችለው የአሜሪካው ፕሬዝዳንት ጆ ባይደን ሩሲያ በሀገራቸው ወሳኝ መሰረተ ልማቶች ላይ የሳይበር ጥቃት ልታደርስ ትችላለች በሚል ስጋት በሀገራቸው ለሚገኙ ግዙፍ ወሳኝ ተቋማት ማስጠንቀቂያ መስጠታቸው ይታወቃል። ከሰሞኑ ደግሞ በቅይጡ ጦርነት ሳቢያ ሀገራቸው ከፍተኛ የሳይበር ጥቃት ኢላማ መሆኗን የአሜሪካ ከፍተኛ የፍትህና የሳይበር ደህንነት ኃላፊዎች ከሲቢኤስ ጋር በነበራቸው ቆይታ ተናግረዋል። ሩሲያ በወሳኝ መሰረተ ልማቶች ላይ የሳይበር ጥቃት ልታደርስ ትችላለች የሚል ስጋታቸው መጨመሩን ገልጸዋል። ባለፈው ወር በቴክኖሎጂና ሳይበር ደህንነት ዘርፍ ላይ የሚሰራው አክሰንቸር ተቋም ያወጣው ዘገባ ከሆነ አሁን ላይ በጦርነቱ ሳቢያ የሳይበር ወንጀለኞች በሁለት ጎራ ተከፍለው የዩክሬንና የሩሲያ ደጋፊ በሚል ተከፋፍለው ጥቃት መሰንዘር መጀመራቸውን አመላክቷል። ይህን ተከትሎም በሩሲያ ጎራ የተሰለፉ የሳይበር ጦርነት ተሳታፊዎች በምዕራቡ ዓለም ወሳኝ ሀገራዊ የመሰረተ ልማቶችን ኢላማ አድርገው እየተንቀሳቀሱ መሆኑን ዋና ዳይሬክተሩ ኢስተርሊ ጠቁመዋል።